ሰላም የዚህ ዩቲዩብ ተከታታዮችና የዚህ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን ነበር። እኔ በጣም ደህና ነኝ። እንግዲህ ለምታቁኝ አሚር እባላለሁ፣ ለማታቁኝም አሚር እባላለሁ። እንግዲህ ዛሬም በድጋሚ እንግዲህ ሌላ ስልክ ነው ይዤላችሁ የመጣሁት። ይሄም በጣም አሪፍ ኳሊቲ የሆነ ስልክና በጣም ቴክኖሎጂው እንግዲህ እዚህ ላይ ያረፈበት ነው ማለት ይቻላል። በጣም ዘመናዊ የሆነ ስልክ ነው። ስለ ስልኩ ትንሽ ቆይተን በደንብ እናየዋለን። ውስጡን ከፍተን ምን እንዳለው ሁሉን ነገር እናየዋለን። እንግዲህ እዚህ ቻናል ላይ ለምታውቁት ያው ምን እንደምናገር ታውቃላችሁ። ለማታውቁት ደግሞ ያው ስለ ስልኮች በደንብ እዚሁ ከፋፍተን አብረን ነው የምንከፍተው። አብረን ከፋፍተን ሁሉን ነገር እናያለን። ውስጥ ያለውን ነገር ሁሉን ነገር ካሜራውን፣ የካሜራ ጥራቱን፣ ሁሉን ነገር በደንብ በዚሁ አብረን ቁጭ ብለን እናየዋለን ማለት ነው። ስለዚህ እንደዛ ሲሆን ቆንጆ ነው። እንደሌላው በፎቶ ምናምን ከማድረግ ይሻላል። ስለዚህ እንግዲህ ያው እናንተን የምትፈልጉትን አይነት ስልክም ካለ እንደምለው የምትፈልጉት አይነት ስልክ እንዲታይላችሁ የምትፈልጉት አይነት ስልክ ካለም ኮሜንት ላይ ጻፉልኝ። እሱን ከየትም ፈልጌ አምጥቼ እዚሁ ለሁላችሁ ማሳያችኋለሁ ማለት ነው። ስለዚህ አዳዲስ ሰዎች ከምታዩ ካላችሁ ሰብስክራይብ በምትለዋን በመጫን የዚህ ቻናል ቤተሰብ ይሁኑ እና የደውል ምልክቷንም በመንካት አዳዲስ ቪዲዮዎች በምንለቅ ቁጥር ኖቲፋይ ያደርጋችኋል ወይም ደግሞ ያሳውቃችኋል ማለት ነው። ስለዚህ አሁን ወደዚህ ስልክ አንቦክሲንግ ከመግባታችን በፊት ትንሽ ስለ ስልኩ ልንገራችሁ። መጀመሪያ ላይ ስልኩ የተለቀቀው ወይም ደግሞ አናውንስ የተደረገው ወይም ደግሞ ሪሊዝ የተደረገው በጁላይ 2019 ነው። በቅርብ ነው ማለት ነው። በ2019 በዚህ ዓመት ነው ማለት ነው። እና የስልኩ ክብደት ደግሞ 206 ግራም ነው። በሁለት አይነት አማራጭ ነው የቀረበልን ይሄ ስልክ ማለት ነው። ሲንግል ሲም የሚወስዳለ ወይም ደግሞ አንድ ሲም ብቻ የሚቀበል አለ። ሌላኛው ደግሞ ዱዋል ሲም ነው ወይም ደግሞ ሁለት ሲም በሚቀበል በሁለት አማራጭ ነው የመጣልን ማለት ነው። እና ሌላኛው ደግሞ የዲስፕሌይ ታይፕ ወይ ደግሞ የስክሪን አይነት ስናይ LTPS IPS LCD ስክሪን ታይፕ ነው የተገጠመለት። የስክሪን ሳይዙም ደግሞ 6.59 ወይም ደግሞ 6.6 ኢንች ነው። ትልቅ ነው ስክሪኑ። ግን የስልኩን እንትን ስናየው ምንም ቤዝል የለው። ይሄ ኖች የሚባል ነገር የለውም። ዋተር ድሮፕም የሚባል ነገር የለውም። ስለዚህ ሙሉ ስክሪን ነው። ስለዚህ ለአያያዝ ምቹ ነው። እሱን ደግሞ ከፍተን ስናየው በደንብ ታዩታላችሁ እናንተ። ሌላኛው ደግሞ አንድሮይድ 9 ፓይ ነው እዚህ ውስጥ የሚሰራው። ቺፕሴቱ ላይ ወይም ደግሞ ፕሮሰሰሩ ላይ ስንሄድ ኪሪን 810 7 ናኖሜትር ቺፕ ነው የተገጠመለት። ሌላው ደግሞ ሚሞሪ ካርድ ወይም ደግሞ ኢንተርናል ሚሞሪ ወይም ስቶሬጅ ላይ ስንሄድ በአራት አይነት አማራጭ ነው የመጣልን። በ64 ጂቢ በ4 ጂቢ ራም አለ። 64 ጂቢ ሆኖ በ6 ጂቢ ራም አለው። 128 ጂቢ በ6 ጂቢ ራም አለው። ሌላ ደግሞ 128 ጂቢ በ8 ጂቢ ራም አለው። ሚሞሪም ደግሞ ይቀበላል። መቀበያ ቦታ አለው። ሚሞሪ የሚቀበለውም ደግሞ እስከ 512 ጂቢ ሚሞሪ ካርድ ካለ እስከዛ ድረስ መቀበል ይችላል። ወደ ካሜራው ስንሄድ ደግሞ ፕራይመሪ ካሜራ ወይም ደግሞ ሜን ካሜራው የሚባለው 48 ሜጋፒክስል ነው። በጣም አሪፍ ኳሊቲ ነው ያለው። 48 ሜጋፒክስል ማለት በጣም ትልቅ ነው። እንግዲህ በዚህ ሰዓት እነ አፕልም ሳምሰንግም እየሰሩት አይደሉ። ሌላኛው ደግሞ ዱዋል ካሜራ ነው የተገጠመለት እዚህ ስልክ ላይ። ሁለተኛው ደግሞ 2 ሜጋፒክስል ዴፕዝ ሴንሰር ነው ወይም ደግሞ ፖርትሬት ሞድ ወይም ደግሞ ጀርባውን ብለር አድርገን ያቺኛውን የምናነሳትን ነገር ብቻ ፎከስ አድርጎ ለማንሳት የሚጠቅመን ዴፕዝ ሴንሰር ነው። 2 ሜጋፒክስል ካሜራ 2 ሜጋፒክስል አንደኛው ካሜራ ማለት ነው። ሌላ ደግሞ ኤልኢዲ ፍላሽ አለው እንደሚታወቀው ነው። የፍሮንት ካሜራው ላይ ስንሄድ ደግሞ እዚህ ላይ ነው እንግዲህ ማጂክ ሀፕን የሚያደርገው። ሞቶራይዝ ፖፕ አፕ 16 ሜጋፒክስል ካሜራ ነው ያለው የፍሮንት ካሜራው ላይ ማለት ነው። ሞቶራይዝ ፖፕ አፕ ማለት ከስልክ ውስጥ በሞተር ተደርጎ ወደ ላይ የሚወጣ ነው። ካሜራው ወደ ፍሮንት ካሜራ ሲቀየር
ካሜራው ወደ ላይ የሚወጣ ነው ማለት ነው። ሌላው ነገር ላይ ስንሄድ ደግሞ ፊንገር ፕሪንት ሳይድ ማውንት ላይ ነው። ሳይድ ማውንት ነው የሆነው ወይም ደግሞ ሳይድ ላይ ነው ያለው ከጎን ከፓወር በተኑ ጋር አንድ ነው ማለት ነው። ወደ ባትሪው ደግሞ ስንሄድ 4000 ሚሊ አምፓወር ባትሪ ነው። በጣም ቆንጆ ነው። ትልቅ ነው የሚባለው 4000 ማለት በጣም ትልቅ ነው። በኖርማል ዩዜጅ 2 ቀን ድረስ ያስጠቅመናል ማለት ነው። ቻርጀር ደግሞ የመጣልን ደግሞ 10 ዋት ቻርጀር አለው ውስጡ እዚህ ቦክስ ውስጥ የሚካተት ማለት ነው። ወደ ከለር ምርጫችን ደግሞ ስንሄድ ማጂክ ናይት ብላክ የሚባል አለ፣ ቻርም ሲ ብሉ የሚባል አለ፣ ቻርም ሬድ አለ፣ አይስላንዲክ ዋይት የሚባል አለ። በ4 አይነት አማራጭ ነው የመጣልን ማለት ነው። ስለዚህ አሁን ቀጥታ ወደ ስልኩ አንቦክሲንግ እንሂድ ማለት ነው። አብረን ነው የምንከፍተው። እንግዲህ መጀመሪያ ማሳያችሁ ነገር እዚህ ጋር እኔ አሁን የያዝኩት እንትን እንደሚታወቀው 128 ጂቢ በ6 ጂቢ ራም ነው። 128 ጂቢ በ6 ጂቢ ራም ይኸው 128 ጂቢ በ6 ጂቢ ራም ነው እኔ የገዛሁት ማለት ነው። እንዳልኳቸው አማራጮች አሉት 64 ጂቢ እንደ ዋጋው አሁን ይሄን እንትን ዋጋም ይጨምራል፣ እንደ ስቶሬጁ ዋጋ ይለያያል ማለት ነው። ስለዚህ አሁን ቀጥታ እንክፈተውና እንየው። ይቺ አሁን ከለሯ ቻርም ሲ ብሉ የሚባል ነው። ቻርም ሲ ብሉ እንደምታዩት ደግሞ አሁን ስሙ ሆነር 9ኤክስ ነው። ጀርባው ላይ አሁን በከለሩ ኤክስ ሰርቷል። እንደምታዩት ከሆነ እስኪ የሚታያችሁ ከሆነ እዩት፣ ኤክስ ሰርቷል። በጣም ቆንጆ ኮምቢኔሽን ነው እንትን ያሉበት። ያው እንደምታዩት እዚህ ጋር 2 ካሜራ አለ። እቺ ዴፕዝ ሴንሰሯ ነች፣ እቺ 48 ሜጋፒክሰል ሆነች፣ እቺ ፍላሽ ነች ማለት ነው። እንደምታዩት ትልቅ ነው ስልኩ፣ ግን ለአያያዝ በጣም ምቹ ነው፣ ቆንጆ ነው በጣም። አሁን እዚህ በቀኝ በኩል ስንሄድ ቮሊዩም በተኑ አለ፣ አፕ እና ዳውን ቮሊዩም በተን። እቺ ፓወር በተን ነች እንዳልኳችሁ ቅድም። ደግሞ ፊንገር ፕሪንት የምትሰራው እቺ ነች፣ ሳይድ ማውንት የተደረገችው ማለት ነው። እቺ ነች። በቀኝ በኩል እነዚህ ናቸው ያሉት ማለት ነው። በታች በኩል ደግሞ ስፒከር አለ፣ ላውድ ስፒከሩ አለ። ሌላ እቺ ሲ ታይፕ የቻርጂንግ ኬብሏ ነች። ይሄኛው ደግሞ ሄድፎን ጃክ ነው ማለት ነው። በግራ በኩል ስናይ ምንም ነገር የለውም። በላይ በኩል ስንሄድ ደግሞ እቺ ማይክ ነች፣ ይቅርታ። እቺኛዋ ደግሞ ሲም ማውጫ ነች፣ የሲም ቤቱ ነች ማለት ነው። እቺኛዋ እንደዚህ መስመር ያለችዋት ሲም ቤቷ ነች። እቺ ደግሞ ካሜራዋ ነች እንደምታውቋት። አሳያችኋለሁ ትንሽ ቆይቼ። አሁን እስኪ እናብራውና እንየው። እንደምታዩት ሆነር ይላል። ሆነር 9ኤክስ ነው ይሄ ስልክ፣ ሆነር 9ኤክስ፣ ሆነር 9ኤክስ። እቺ እስከምትከፍት ድረስ ቦክስ ውስጥ የቀረውን ነገር እንይ ማለት ነው። እስኪ ቀጥታ መጀመሪያ ላይ የምናገኘው ያው እነዚህ የቻይና ስልኮች እንደነገርኳችሁ ባለፈው ውስጣቸው ሁሉም ነገር አካተው ነው የሚመጡት። እዚች ጋር መጀመሪያ የምናገኘው ወረቀቶች አሉ፣ ማኑዋሎቹ ምናምን በቻይንኛ ናቸው እነሱ፣ ምንም አያደርጉልንም፣ እንጥላቸዋለን። ሌላ ደግሞ ስንሄድ ደግሞ ከቨር ነው ሁለተኛው። እቺ ጄሊ ከቨር ትባላለች፣ ወይም ደግሞ በጣም ስስ ነች፣ ላስቲክ ነች። በደንብ ነው ፕሮቴክት የሚያደርገው እንደምታዩት ከሆነ አያችሁት አይደል? አሁን የዚህ የስልኩንም ከለር እንዲያሳይላችሁ ተደርጎ ነው የተሰራው። ቆንጆ ነው። እዚህ ጋር ደግሞ የሲም ማውጫ ትውላለች፣ ወይም ደግሞ ሲም ፒኗ ማለት ነው። እቺ ሲም ማውጫዋ ነች። ያው እቺና አሁን ወደ ጎን እናድርጋትና እዚህ ጋር ደግሞ አሁን ያለውን ምንድነው ሲ ታይፕ ኬብል አለ፣ የቻርጀሩ ኬብሉ ማለት ነው። ሌላ ደግሞ እቺ ቻርጂንግ ቦክስ አለች 10 ዋቱ ማለት ነው። ቆንጆ ነው። ይሄ ፋስት ነው፣ ቻርጅ ሲያደርግ አሪፍ ነው። እዚህ ወደ ጎን እናድርግና አሁን ወደ ስልኩ እንሂድ ማለት ነው። ስልኩ በርቶልናል እንግዲህ እንደምታዩት። ከመጀመሪያው ስናየው እንግዲህ የስክሪን ጥራቱ በጣም ቆንጆ ነው። ከለር አሰጣጡ ምናምን ሁሉ ነገሩ በጣም አሪፍ ነው እንደምታዩት ከሆነ አያችሁት አይደል? አሁን በጣም ከለር
አሰጣጡ በጣም ቆንጆ ነው። አሁን እነዚህ ቢጫ ነገሩ አረንጓዴውን ሁሉን ነገር ስናየው በጣም ቆንጆ ከለር አሰጣጡ፣ የስክሪኑ ጥራት በጣም ቆንጆ ነው ማለት ነው። ስለዚህ አሁን ውስጡን ከፍተን ደግሞ እንየው እስኪ። አሁን ቀጥታ እንግዲህ እናንተም እየጠበቃችሁ ያላችሁት ካሜራውን ለማየት ነው አይደለ? ስለዚህ ቀጥታ ወደ ካሜራው እንሂድና ያው አሁን 48 ሜጋ ፒክስሉ ነው። እንግዲህ አንድ ጓደኛ አለችኝ እሷን አንስቼ ላሳያችሁና እንተላላችሁ። አሁን ይሄ በኖርማሉ ነው በቃ ኤአይ አርቲፊሻል ኢንተለጀንት ምንም ነገር የበራለት ፊቸር የለውም። በጣም ጽድት አድርጎ ነው ያነሳው እንደምታዩት አያችሁት አይደል? በጣም ከለሩን አሁን ትሩ ከለሩን ነው የሚሰጠው ማለት ነው። በቃ ይሄውን 48 ሜጋ ፒክስሉ ነው። አሁን እንግዲህ እስኪ ፖርትሬት አድርገን ደግሞ እንየው። ዴፕ ሴንሰሩን እናሳያችኋለሁ ማለት ነው። የዚች 2 ሜጋ ፒክስሏን ስራዋ ምንድነው የሚለውን ነገር አሳያችኋለሁ። አያችሁት አይደል? አሁን ጀርባውን ብዥ አድርጎታል ማለት ነው፣ ወይም ደግሞ ብለር አድርጎታል። ጀርባውን ከጀርባ ያለውን ነገር ብለር አድርጎታል። አሁን ደግሞ ወደ ፍሮንት ካሜራው እንሂድ ማለት ነው። እስኪ አሁን እዚህ ጋር ነው እንግዲህ የሚታየው ሁሉን ነገር እዩት በደንብ አያችሁት አይደለ? እዩት። አሁን ሲወጣ ካሜራው ሞቶራይዝ ፖፕ አፕ የሚባለው አሁን ይሄ አያችሁት አይደለ? ከውስጥ ነው የሚወጣው። ሙሉ ስክሪን ነው ስልኩ እንደምታዩት ከሆነ 16 ሜጋ ፒክስል ነው። አሁን ደግሞ እስኪ ጥራቱን በእኔ እናየዋለን ማለት ነው። እንደምታዩት አሁን በጣም ጽድት አድርጎ ነው ያነሳው። ዲቴይሉን አሁን የሲሜን ዲቴይል በደንብ ማየት ትችላላችሁ። እንግዲህ ሲሜን አሁን እዚህ ጋር ምንም ብዥ ያለ ነገር የለውም። ሙሉ እያንዳንዱ አሁን ከዚሁ ማቆጣጠር ትችላላችሁላ ማለት ነው። አያችሁት አይደል? አያችሁት አይደል? ሙሉ እያንዳንዱን ዲቴይል በደንብ ያሳያል ማለት ነው። አሁን እስኪ ወደ ሌላ ሴቲንግ ውስጥ እንግባና ሁሉም ነገር ያው ስቶሬጅ እንደምታዩት ይሄው 128 ጂቢ ነው። እነዚህ ስልኮች አሁን በጣም የቻይና ስልኮች ቆንጆነታቸው ካሜራም በጣም ጥሩ ነገር ነው የሚያሳዩት። የሚያመጡት አሁን በጣም በአሪፍ በትልቅ ኳሊቲ በሆነ ካሜራ ነው የሚያመጡት። በስቶሬጅ ደረጃም እንደዚህ ከፍ ባለ አሁን የእነዚህ አሁን 64 ጂቢ በጣም ቆንጆ ነው፣ ትንሹ ማለት ነው። 128 ጂቢ በ8 ጂቢ ራም ደግሞ ራሙ አሁን በከፍ ባለ ቁጥር ብዙ አይነት አፕሊኬሽን በአንድ ላይ ከፍተን ብንሰራበትም ምንም ስታክ ማድረግ ምንም የለም ማለት ነው። ስለዛ በጣም አሪፍ ነው። አሁን ደግሞ ወደ እስቲ እንትን ውስጥ እንግባ። ፊንገር ፕሪንቱ ጋር ፈጣን ነው ወይ ምናምን የሚለውን ነገር እንየው። እቺን ሴትአፕ ላድርጋት አንድ ጊዜ። ሴትአፕ አድርጌ ተመልሻለሁ። እንግዲህ አሁን ኒው ፊንገር ፕሪንት ነው የምንለው። ኒው ፊንገር ፕሪንት እንደምታዩት እዚህ ጋር ያሳያችኋል። ከጎን ነው ያለው እና እንዴት እንደምታደርጉት እያሳያችሁ ነው እዚህ ጋር ማለት ነው። ይቅርታ። እና አሁን ሴትአፕ እያደረገን ነው እንደነገርኳችሁ። ሁሉንም እጃችሁን ደግሞ ሁሉም የጣታችሁን ቦታ ስካን ማድረግ አለባችሁ ለፍጥነቱ እንዲያመች ማለት ነው። በተለያየ አንግል ማለት ነው፣ ባያያዛችሁ አንግል በተለያየ አንግል ሴትአፕ ማድረግ አለባችሁ። ይሄ ለፍጥነት ይጠቅማችኋል ወይም ደግሞ እሱ እንዲያውቀው ይጠቅማችኋል ማለት ነው። አሁን ጨርሰናል። እንግዲህ እስኪ አሁን ፍጥነቱን ደግሞ እንየው እስኪ። ያው አሁን ጠፍቷል እንግዲህ እንደምታዩት ስልኩ ጀስት እዚህ ጋር ቁጭ ሳደርገው ከፈተ ማለት ነው። በጣም ፈጣን ነው። አሁን በሌላ ጣቴ ካደረኩት ግን አይሰራም። ፍጥነቱን አያችሁት አይደል? ፍጥነቱን ይዛው ንክት ነው ማድረገው። ይሄው ገና እንደነካሁት ከፈተ። በጣም ፈጣን ነው። በጣም አሁን ይሄ ፊንገር ፕሪንት የተጠቀሙት ፊንገር ፕሪንት በጣም አሪፍ ነው ማለት ነው። እንደምታዩት አያችሁት አይደል? በቃ በጣም ፈጣን ነው፣ ቆንጆ ነው። አሁን ድምፁን ላሰማችሁ።
ይመስላል የዛሬ ቆይታችን። ዛሬ ይዤላችሁ የነበረው እንደምታዩት ሆነር 9x ይቅርታ ሆነር 9x ይባላል። ሌላም ደግሞ አለ የዚህ ምርት ሆነር 8x የሚባል አለ። እንግዲህ ይሄንን ቪዲዮ ብዙ ሰው ካየው ሆነር 8xን ደግሞ እሱንም አሁን እዚህ አንጥቼ አብረን እንድናየው አደርጋለሁ ማለት ነው። ሌላ ቪዲዮ ሰራለሁ ለበለሱ ማለት ነው። ስለዚህ አዳዲስ ሰዎች ካላችሁ እንግዲህ ሰብስክራይብ በማድረግ የቤተሰባችን አባልና የዚህ ዕውቀት ተካፋይ ይሁኑ። የደወል ምልክቷን መጫን እንዳይረሱ ኖቲፊኬሽን እንዲደርሳችሁ ማለት ነው። ሌላ ደግሞ ይህን ቪዲዮ የወደደ ካለ ላይክ በተኑን በመጫን ያው ለኛም ብርታት ይስጠን ማለት ነው። አመሰግናለሁ ስላያችሁት ምናምን